ብዙዎቻችሁ የምታውቁት ነገር ግን ብዙዎች ማወቅ አለባቸውን የጂሜል አጠቃቀም ነው በዛሬው ቪዲዮ የምናየው። ተማሪዎች፣ መንግስት ሰራተኞች እንዲሁም አሁን ላይ ስራ ለመቀጠር ፈላጊዎች ከሆነን ጂሜል ማወቅ የግድ ያስፈልጋል። የጂሜል አካውንታችንን ተጠቅመን ሎጊን ስናደርግ የምናገኘው ዋናው የጂሜል እይታ ይሄ ነው። ይሄን ቪዲዮ ቀለል ለማድረግ ጂሜልን ለሁለት ከፍለዋለሁ፣ መልእክት መላክና መቀበል። መልእክት ለመላክ ኮምፖዝ የሚለውን ስንጫን ከስር አንድ መስኮት ይከፈትልናል። ኮምፒውተር ላይ ከሆነ ያላችሁት የፉል ስክሪን ምልክቱን በመጫን ሰፋ ያለ እይታን መፍጠር ትችላላችሁ። ሁሌም ቢሆን ቱ የሚለው ቦታ መልእክቱን የምትልኩለት ግለሰብ ወይም መስራ ቤት የኢሜል አድራሻ የሚገባበት ቦታ ነው። በቀኝ በኩል ሲሲ እና ቢሲሲ የሚል ሁለት አማራጮች አሉ። ሲሲ ማለት ካርቦን ኮፒ ሲሆን ቢሲሲ ማለት ደግሞ ብላይንድ ካርቦን ኮፒ ነው። ይሄ ማለት ነው ሲሲ ላይ የተላከለት ግለሰብ ኢሜሉ ከሱ ውጭ ለነማን እንደተላከ ማወቅ ይችላል። ነገር ግን ቢሲሲ ላይ የተላከለት ግለሰብ ከሱ ውጭ ኢሜሉ ለነማን እንደተላከ ማወቅ አይችልም። ሰብጀክት ላይ ደግሞ እንደ ዋና ሐሳብ የምታዩትን ፍሬ ነገር መጻፍ ትችላላችሁ። ከስር ያለው ባዶ ቦታ ላይ ደግሞ ሙሉ ሐሳባችንን በመጻፍ መግለጽ እንችላለን። በተጨማሪም ከጽሁፉ ጋር PDF ዶክመንት ወይም ፎቶ መላክ ከፈለግን ከስር ያለችውን የፔፐር ክሊፕ በመጫን የምንፈልገው መረጃ አብረን መላክ እንችላለን። የምንፈልገውን አዘጋጅተን ስንጨርስ ከስር ያለችውን ሴንድ መጫን እንችላለን። ምናልባት መልእክቱን መላክ የምትፈልጉት የዛሬ ሳምንት ከሆነ በቀላሉ ከሴንድ ጎን ያለችዋን የቀስት ምልክት በመጫን ስኬጁል ሴንድ ማለት እንችላለን። በዚህ ጊዜ መላክ የምትፈልጉበትን ቀንና ሰዓት ያስመርጣችኋል። መርጣችሁ ከጨረሳችሁ በኋላ እናንተ ጂሜል ባትገቡ ወይም ኢንተርኔት ባይኖር እንኳ በመረጣችሁት ጊዜ ራሱ ይልክላችኋል። እኔ የምንፈልገው አሁን መላክ ስለሆነ ሴንድ የሚለውን እጫናለሁ። በዚህ ጊዜ ከጎን በኩል አንዱ የሚል አማራጭ የሚመጣ ሲሆን የላክነውን መልእክት ማስተካከል ካለብን ወይም ሀሳባችንን ከቀየርን አንዱ የሚለውን በመንካት መመለስ እንችላለን። ሀሳባችንን ለመቀየር የሚሰጠን 5 ሴኮንድ ብቻ ነው። ይሄን መጨመር ከፈለጋችሁ ሴቲንግ ላይ ገብታችሁ እስከ 30 ሴኮንድ ድረስ ማራዘም ትችላላችሁ። ከዚህ በኋላ አሁን የላኩትና እስካሁን የላኳቸውን መልእክቶች ማየት ከፈለኩ ከላይ ሴንት የሚለው ቦታ ላይ በመግባት መመልከት እችላለሁ። የተላኩልኝም መልእክቶችን ለማየት ከሆነ ደግሞ ኢንቦክስ ውስጥ ገባለሁ። እንደምታዩቸው በቀኝ በኩል ያሉት በሙሉ የተላኩልኝ መልእክቶች ናቸው። በጥቁር ደመቅ ብሎ የተቀመጡት ገና ያልተነበቡ ሜሴጆች ሲሆኑ የተነበቡ ሜሴጆች ደግሞ ቦልድ መሆናቸው ይቀርና ግሬ ከለር ይኖራቸዋል። ለምሳሌ መጀመሪያ ላይ የተላከልኝን ኢሜይል ማየት ከፈለኩ መልእክቱ ላይ በመንካት ወደ ውስጥ ገባለሁ። ምናልባት የተላከልኝ ኢሜይል መልስ የሚያስፈልገው ከሆነ ከስር ሪፕላይ የሚለውን በመንካት መልሴን አስገባለሁ። የአንዳንዶቻችሁ መረጃ ጥብቅና ሚስጥራዊ ከሆነ ከስር ካሉት አማራጮች ውስጥ ቶግል ኮንፊደንሻል ሞድ የሚለው ላይ ክሊክ በማድረግ የላክነው ኢሜይል ከስንት ቀን በኋላ መጥፋት እንዳለበት መወሰን እንችላለን። ይህን አማራጭ ስትጠቀሙ መልእክቱን የላካችሁለት ሰው መረጃውን ከማንበብ ውጭ ዳውንሎድም ሆነ ፕሪንት ማድረግ አይችልም። የተላከላችሁ መረጃ ካለና ወደ ሞባይላችሁ ወይም ወደ ኮምፒውተራችሁ ማስቀመጥ ከፈለጋችሁ መረጃው ላይ በመሄድ ያለችውን የዳውንሎድ ምልክት በመጫን ዳውንሎድ ማድረግ ትችላላችሁ። የዛሬው ጂሜል ቲፕ ይህን ይመስላል። እናንተ የጠቀማችሁና ሌሎችን ይጠቅማል ብላችሁ የምታስቡትን ኮሜንት ላይ አድርጉልን። ብዙ ላይክ ያለውን አንድ ላይ የምሰራ ይሆናል። ቪዲዮ ከተመቻችሁ ሸር አድርጉት።